سلام تينا ستيلن يا تكبراتو تملكاتو تشاتشن اندم سمتاتو عال كيتبيا برودكاستين كوربريشن بي سامنتو يتسقات جايمي كربلاتو سامنتاو تينا وببيتو يتسينيو مسانادواتشن انو تجمروال زاري منجدي اندرسا قدايزن يتو عيين قويتاتشنن اندر قالن نازي وي يتاتشنم ازي ستوديو درس انجدا قابزنا الدكتر انكوان دنامتو انكوان دوان እንግዳችን በቅዱስ ጳውሎስ ሆስፒታል ረዳት ፕሮፌሰር ናቸው የውስጥ ደዌ የጨጓራ ያንጀት የጉበት ስፔሻሊስት እና ሐኪም ናቸው በዛሬው እርሰ ጉዳያችን እንግዲህ የአንጀት ካንሰር ይሆናል በአንጀት ካንሰር ዙሪያ የተለያዩ ሐሳቦችን ያነሳን ከሳቸው ጋር ውይይት እናደርጋለን ሁላችሁም በዚህ ውይይት ላይ እንድትሳተፉ ደግሞ የስልክ መስመራችን 0115538137 ሲሆን በ800 ላይም አጭር የጽሑፍ መልእክት በማድረስ ሐሳባችሁን ጥያቄያችሁን ወደኛ ልታደርሱ ትችላላችሁ መረጣችሁት መንገድ ሰብሎንጌላ ሰፋ ፕሮግራሙን በመምራት እንዲሁም ደግሞ ወንደሰን ጥላሁን እናንተን የስልክ መስመር በመቀበል ደመቀ መኮንን የጽሑፍ መልእክታችሁን ወደኛ በማድረስ ቆይታ አብረናችሁ እናደርጋለን እስከ ዝግጅቶቻችን ፍጻሜ ድረስ አብራችሁ እንድትሆኑ በድጋሚ ጋብዘን ወደ መጀመሪያው ሐሳባችን እንለፍስቲ መጀመሪያ የአንጀት ካንሰር ስንልስቲ ምን ማለታችን ነው የትኛው አንጀት ላይስ ነው የሚከሰተው እሺ እናመሰግናለሁ ካንሰር ስንል በአጠቃላይ የተለያዩ ሰውነታችን ያሉ የተለያዩ ሴሎች አሉ። እነዚህ ሴሎች ከመጠን በላይ ሰውነታችን መቆጣጠር ከመያክተው አቅም በላይ በሚሆኑበት ሰዓት መጠናቸውን በመጨመር የሚፈጥሩት ለውጥ ነው። የትል አንጀት ካንሰር የምንለው በአብዛኛው ለመወያየት እንደምንለው የትልቁ አንጀት ወይም የደንዳን የምንለው የአንጀት ክፍልና ከዛም በታች የሰገራ መውጫ ወይም ፊንጢጣ ላይ የሚገኝ የካንሰር አይነቶች ናቸው በአጠቃላይ colorectal cancer ወይም የትልቁ አንጀትና የፊንጢጣ ካንሰር የምንላቸው ናቸው። እስቲ የአንጀት ካንሰር ሲከሰት እዚህ አንጀት ላይ ምን አይነት ሁኔታ ነው የሚፈጠረው? ምን አይነት በሽታውስ ምን ይመስላል? በሽታው በአብዛኛው መጀመሪያ ላይ በሚከሰትበት ሰዓት ምንም አይነት ምልክት አያሳይም። የመጀመሪያው የሚከሰተው በትንሽ የሆኑ እባጭ መልክ እብጠቶች ናቸው። እነዚህ መጠናቸው እየጨመረ ከተወሰነ አመታት በኋላ መጠናቸው በመጨመር ሰውየው ላይ የተለያዩ የህመም ምልክቶችን ያሳያሉ። መጀመሪያ ግን በአብዛኛው ምንም አይነት የህመም ምልክት አያሳዩም። ምልክት ማሳየት በሚጀምሩበት ሰዓት የሆድ ህመም የሚያመጣቸው በጣም መጠንቀቅ የሚገባን የተወሰኑ ምልክቶች አሉ። ሆድ ላይ የሚፈጠር ህመም በፊት ከነበረው የአንጀት ዑደት መቀየር ይህም ማለት ሰውነት ማስቀመጥ ወይም የድርቀት ምልክት ሊሆን ይችላል። ተከታታይ የሆነ ማስመለስ ተሰንሱ ላይ የሚከሰት ሁኔታ ሊሆን ይችላል። እነሱች ክብደት የመቀነስ የድካም ስሜቶች ሊከሰቱ ይችላሉ። እነዚህ ምልክቶች ሁሉ የካንሰር ምልክት ናቸው ማለት አይደለም። በአብዛኛው ሌሎችን እነዚህን የሚያመጡ ምልክቶች ከታከሙና ከታወቁ በኋላ አልቆም የሚል ለረጅም ሰዓት የሚቆይ ከሆነና መንስኤያቸው ያልታወቀ ምልክቶች በሚሆኑበት ሰዓት አንደኛው ማሰብ የሚገባ ነገር የአንጀት ወይም የትልቁ አንጀት በአብዛኛው ካንሰር ሊሆን ይችላል። የአንጀት ካንሰር በአጠቃላይ አንጀትን ከወሰደን ትንሹ አንጀትም ላይ የሚፈጠሩ የካንሰር አይነቶች ሊኖሩ ይችላሉ። የምግብ መውረጃ ቱቦ ላይ የጨጓራም ላይ የሚፈጠሩ የካንሰር አይነቶች አሉ። ይሄ የአንጀት ካንሰር እንግዲህ ብዙ ጊዜ ምልክቶቹ የተወሰኑ ምልክቶቹን ገልጸናል። እነዚህ ምልክቶች የአንጀት ካንሰር ብቻም ላይሆኑ ይችላሉ ብለናል። ግን ይሄ ነገር መሆኑን ከስንት ጊዜ በኋላ ማወቅ ይቻላል? ምናልባት የአንጀት ካንሰር መሆኑንስ ሰዎች በምን ሊያውቁ ይችላሉ? በሽታውስ ምን ያህል ጊዜ ሰውነታችን ውስጥ ቆይቶ ከዛ በኋላ ይከሰታል? ይሄ በጣም ጥሩ ጥያቄ። ምክንያቱም አብዛኛው ህመምተኞች የካንሰር ቅድመ ምልክቱ ምናልባት የትልቁ አንጀት ካንሰር የምንለው ከ10 አመት በፊት ቀደም ብሎ በትናንሽ እባጭ መልክ እብጠቶች ወይም ፖሊፕ የምንላቸው ይገለጻል። እነዚህ ግን ምንም አይነት ምልክት አይኖራቸውም። ምልክት ማሳየት ከጅብ በሚጀምርበት ሰዓት መምተኛው በዛ ሰዓት ሁኔታዎቹ የተባባሱ በሚሆኑበት ሰዓት ነው። መጀመሪያ ላይ ምንም አይነት ምልክት አያሳያቸውም። ቢያንስ አንድ 10 አመት ሊቆይ ይችላል። እነዚህ ፖሊፕ የምንላቸው በትልቁ አንጀት ላይ በከወጡ በኋላ የሚቆዩበት ጊዜ። ስለዚህ ቅድመ ካንሰር ምርመራዎች አስፈላጊነታቸውም ለዚህ ነው በተቻለ መጠን። 10 አመት ሙሉ ምንም አይነት ምልክት አያሳዩ ሊቆዩ ይችላሉ። ለዚህ ነው አንድ ካንሰር በአብዛኛው በ60 አመት አካባቢ ይከሰታል ብለን በመንገምት ብዙ አደጉ ሀገሮች በ50 አመት አንድ ሰው ስክሪን እንዲያደርግ ወይም የቅድመ ካንሰር ምርመራ እንዲያደርግ የሚመከርበት ሁኔታ አለ።
አሁን እዚህ ሀገራችን ባለው የባለሙያዎች ምጥረት ይሄንን አግልግሎት የሚሰጡትም የማህበራት አቅም ውስንነት ቢያንስ ምልክት ቀዳሚ የሆነ ምልክት ያላቸው ወይም በሌላ ምልክት የሚገኝባቸው ሰዎች ቀድሚያ ምርመራ እንዲያደርጉ ምክር አገልግሎት እንሰጣለን። እስቲ በአብዛኛው ተጋላጭ የምንላቸው ማህበረሰቦች ምን አይነት ማህበረሰቦች ናቸው? ለዚህ ምናልባት በጾታ ወይ በእድሜ ወይ የተለያዩ ምክንያቶች ሊኖሩ ይችላሉ ወይ ወደ አንጀት ካንሰር ሊያጋልጡን የሚችሉ ይበልጥ ተጋላጭ ናቸው የምንላቸው እና ማን ናቸው? ይበልጥ ሁሉንም ሰው ሊጋለጥ ይችላል ግን ይበልጥ ተጋላጭ ናቸው የምንላቸው? አጋላጭ ሁኔታዎች ወይም ሪስክ ፋክተርስ የምንላቸው በሁለት መክፈል እንችላለን። አንደኛው ሰውየው መቀየር የሚችላቸው ወይ ሞዲፋይብል የምንላቸው ሪስክ ፋክተርስ ናቸው። ሌሎቹ አንሞዲፋይብል ሪስክ ፋክተርስ ናቸው፣ መቀየር የማይቻሉ። ለምሳሌ እድሜ አንደኛው ነው። እድሜያቸው ከ50 አመት በላይ የሆኑ ሰዎች ላይ ወንዶችም ቢሆን ሴቶች የመጋለጥ እድላቸው ከፍተኛ ነው። ከዚህ በፊት የአንጀት መቆጣት ወይም የተለያየ አንጀት ህመም ያላቸው ይሄ የአንጀት እባጭ ወይም ፖሊፕ የነበራቸው ሰዎች፣ የአንጀት ካንሰር የነበራቸው ሰዎች፣ የተለያዩ የአንጀት መቆጣት ህመም ወይም ኢንፍላማቶሪ ባውል ዲዚዝ የምንላቸው ህመም ያለባቸው ሰዎች፣ እንዲሁም በቤተሰብ ውስጥ የሚታወቅ ከዚህ በፊት የአንጀት ካንሰር የተገኘባቸው ሰዎች፣ እነዚህ አንሞዲፋይ ማድረግ የማንችልባቸው ሪስክ ፋክተር ናቸው። ከዚህ ውጭ ዶክተር የጀመርነውን ሀሳብ እንቀጥለዋለን። እነዚህ አጋላጭ ይበልጥ ተጋላጭ ናቸው የምላቸውን የስልክ ጥያቄ እንቀበልና ሄሎ አቤት ጤና ይስጥልን ማንም በል ከየት ነው? ባዳ እስቲ ጥያቄዎትን ወደኛ አድርሱን። ብዙ ጊዜ ስራ ሳበዛ አንጀቴን ያመኛል፣ ይደክመኛል። ይሰማል። ይቀጥሉ እና ጠዋት ባይ የማስመለስ ባህሪ አለው። እንደገና ደግሞ ስራ ብቻ በምሰራበት ጊዜ በጣም ያመኛል። ከዚህ ተጨማሪ የሰገራ ዑደት ላይ ለውጥ ካላቸው በፊት ከተለመደ ወይ የድርቀት ምልክት ሊሆን ይችላል፣ ወይም የማስቀመጥ ወይም ደም ለሚወጣ በሰገራ የሚወጣ ደም ይሰማል። ብዙ ጊዜ እንደ ጀመረኛ አካባቢ ይደርቅ ነበር ሰገራ። አሁን ግን እንትን አይልም። ሰውነቴ ግን ከቀን ወደ ቀን እየቀነሰ ነው የሚሄድ። እንደገና ደግሞ በተጨማሪ ደግሞ ምግብ ደግሞ በጣም ቀንሻለሁ። የሆድ ህመም አላቸው? የቱ አካባቢ የሚገኘው? የሆድ ህመም የሚገኘው ባህር ዳር ነው። የሆድ ህመም ካለ የት አካባቢ የህመም ስሜት እንዳላችሁ? የሆድ ህመም የሚያመኝ በግራ ጎን ከሙግሬ ጎን ማለት። እድሜያችሁ ስንት ነው? እድሜዎትን እሺ፣ ጥያቄዎትን ስላደረሱን እናመሰግናለን። ምላሹን ይከታተሉን። እስቲ ቀደም ሲል የተነሳውን ሀሳብ እንቋጭና ወደ እሳቸው ጥያቄ እናልፋለን። ይበልጥ ተጋላጭ ናቸው የምንላቸው ማህበረሰቦች የሚለውን ከዚህ ውጭ ሞዲፋይ ማድረግ የምንችላቸው ሪስክ ፋክተርስ የምንላቸው ውስጥ አንደኛው ያው በአብዛኛው ለሌሎችም አጋላጭ እንደሆነ ሁሉ ሲጋራ ማጨስ ነው። ሲጋራ ማጨስ፣ አልኮል አብስቶ መጠጣት፣ ከመጠን በላይ ውፍረት፣ የውፍረት መጨመር፣ እነዚህ ለሌሎችም አጋላጭ ሁኔታዎች ናቸው። ከዚህ በተጨማሪ ያው በተወሰነ መልኩ በቀጥታም ላይሆን ይችላል። ሁሉም የስኳር ህመምተኛ ምልክት ሲኖረው የአንጀት ካንሰር ምልክት ነው ለማለት ባይሆንም የስኳር ህመም በተለይ ታይፕ 2 ሁለተኛው አይነት የስኳር ህመም ያለባቸውም ሰዎች በእንደዚህ አይነት ሁኔታ የመጋለጥ ሁኔታ አላቸው። ከምግቦች ውስጥ የተለያዩ አይነት ጥናቶች የተደረጉ ቢሆንም በአብዛኛው በብዛት አትክልት የሚመገቡ ሰዎች፣ ፍራፍሬ እንደዚህ የቃጫ ውጤቶችን በብዛት የሚመገቡ ሰዎች በዚህ ካንሰር የመጋለጥ እድላቸው ዝቅተኛ ሲሆን፣ በቅባት የሚበዛበት ምግብ በተለይ በደብሊዎች ወይም የዓለም ጤና ድርጅት ባወጣው መግለጫም ፕሮሰስ ሊሆኑ የስጋ ውጤቶችን የሚመገቡም ሰዎች ለዚህ የተጋለጡ ናቸው። ስለዚህ እነዚህ ለተለያዩ አይነት የካንሰር ሁኔታዎችም የሚያጋልጡ ናቸው። እንቅስቃሴ አለማድረግም አንደኛው አጋላጭ ሁኔታ ነው። እነዚህ ሞዲፋይ የምናደርጋቸው ሪስክ ፋክተሮች ናቸው፣ በተወሰነ መልኩ ራሱ ሰው መቆጣጠር የሚችላቸው። ከዚህ ውስጥ ግን በጣም ስትሮንግ የምንለው
በህመምተኛው ላይ ማስተካከል የሚቻለው ከዚህ ተጨማሪ የቅድመ ካንሰር ወይም ምልክት ወይም ይሄ እባጭ የሚፈጠርበት ሁኔታ እነዚህ አጋላጭ ሰዎች ማግኘትና እነሱን በቅድሚያ ማከም በጣም በተለይ አደጉ ሀገሮች ላይ በጣም በከፍተኛ ሁኔታ የካንሰርን መጠን የቀነሰው አንደኛው ትልቁ ነገር እሱ ነው። እስቲ ወደ ሌላ ሐሳባችን ከመለፋችን በፊት ቀደም ሲል እንግዲህ የተነሳ ሐሳብ አለ የተለያዩ ምልክቶችን ነግረውናል ተመልካቻችን የሳቸውን መልስን እንግዲህ አሁን ቀደም እንዳለው እድሜያቸው አንደኛ በጣም ኢምፖርታንት ነገር እድሜያቸው ነው 23 አመት ላይ ያለ ሰው ጥናቶች እንደሚያሳዩት ኢትዮጵያ ውስጥ በዝቅተኛ እድሜም ላይ ያለ የካንሰር ሁኔታዎች የሚገኙበት ሁኔታ አለ በቤት በዘረመል የተለያዩ አይነት ችግሮች በሚኖርባቸው ሰዓት የሚፈጠሩ ፋሚሊያል አድማት ፖሊፖሲስ ሌሎችም አሉ። እነዚህ እስከ 20 አመት ድረስ ባለው ጊዜ የሚፈጠሩ ናቸው። እንደዚሁም የሚመጣው ካንሰር በ14 አመት ድረስ ሪፖርቶች አሉ ኢትዮጵያ ውስጥ። ግን አሁን መጀመሪያ በህመምተኛው መታየት ያለባቸው የተለያዩ ኢንፌክሽን ነገሮች መታየት ይኖርባቸዋል። ይሄን ሊያመጡ የሚችሉ የአንጀት መቆጣት የሚፈጥሩ ኢንፍላማቶሪ ባውልዝም እንደላቸው ትልቁን ማንጀት በተወሰነ መልኩ ትንሹን ማንጀት የሚያጠቃ ህመም ነው። እነዚህ ነገሮች ካየን በኋላ ነው ሌሎች ምርመራዎች ማድረግ የሚኖርብን። ኮሎኖስኮፒ የሚባል ምርመራ አለ። እነዚህ ነገሮች ካየን በኋላ እሱ ማለት የተወሰነ ቪዲዮ የተገጠመለት ቀጭን ቱቦ ነው። የሳቸውን ምናልባት በህክምናው በኋላ እናነሳዋለን የሳቸውን እንመልስላቸውና የሳቸውን ጥያቄያቸው እንደዚህ አይነት ስሜት ይስማኛል ይሄ አይነት ጉዳይ ያኔ አንጀት ካንሰር ሊሆን ይችላል ወይ መሰለኝ ጥያቄያቸው። እሱ ለማወቅ የሚደረጉት ስቴፖች ነው። መጀመሪያ በጣም ኮመን የሆነ የአገማገር ውስጥ ኢንፌክሽን ስለሆነ እነሱ ነገሮች ማወቅ ይኖርብናል። ከዛጭ ኢንፍላማቶሪ ባውልዝ የምንላቸው ማየት ይኖርብናል። እንደዛ ካልሆነ ተጨማሪ ምርመራ ሂኮሎንስኮፒ የምንለው ምርመራ በማድረግ ትልቁ አንጀትን ወይም ትንሹ አንጀት ላይ የሚኖረውን ችግር ማየት እንችላለን በዚህ በሳቸው። ስለዚህ እሳቸው ወደ ህክምና ከሄዱ በኋላ ነው ህክምና ተቋም ሄደው እነዚህ ምርመራዎች እንዲያደርጉ ይችላል። እስቲ ወደ ሌላው ሐሳባችን እንለፍ። አሁን ብዙ ጊዜ እድሜ ዶክተር ሲሉ ሰምቻለሁና በየትኛው እድሜ ላይ ነው በአብዛኛው የሚከሰተው የአንጀት ካንሰር ምክንያቱስ ምንድነው? ይሄንን ጥያቄ እስቲ ከመመለሳችን በፊት ስልክ ጥያቄ እንቀበልና ሄሎ ሄሎ ማንን በል ከየት ነው? አበበ አለሙ ከአዲስ አበባ። እስቲ ጥያቄውን ያድርሱን። የተወያየን ያለ ነው ስለ አንጀት ካንሰር ነው። አውቅ ያለው እኔ የስድስት አመት ልጅ አለኝ ወንድ ልጅ። እሺ ና ብዙ ጊዜ ሆድ ላይ ይሰማኛል ይላል። ምግብ ቀንሷል ያው ብዙ አይመገብም ከሁሉም ነገር ማለት ነው። እና ክብደትም ቀንሷል ሁለት አመት ይሆናል። ግን ሆዱ አካባቢ በተመገበ ቁጥር በጎንም ከጎን በኩል ለምሳሌ በጡቱ በታች ከእንትኖቹ ከጎርኑ ወደ ታች አካባቢ ተሰማኛ መመኝላል። ሆዱ ላይም አንዳንዴ አመመኝላል። እና ምናልባት ከካንሰር ጋር ተያይዞ ይመስላል ብዬ ጥያቄ ኖሮታል ዶክተር። ለውጥ አለው ሰገራ ላይ የሚታይ? ምንም የለም አልፎ አልፎ ድርቀት አለ። ያው ግን በአብዛኛው አትክልት ምናምን መግባቸዋለሁ። አትክልቱንም እንኳን ብዙ አይወስድልኝም። ማስመለስ ይኖራቸዋል? ማስመለስ የለም። በቤተሰብ ውስጥ የሚታወቅ ህመም አለ የካንሰር እንደዚህ? የለም እስካሁን ድረስ። እኛ ያው እንግዲህ እድገታችንን ገጠር ስለነበረ ህክምና ተደርገን የምናቅቶች የለንም። ምናልባት ከዚህ ጋር ይዞ ደግሞ በአልትራሳውንድ ይታወቃል ወይ ወይስ ደግሞ የካንሰር ምርመራ ለብቻው ነው ወይም የለውንም ጥቆማ ቢሰጠኝ ደስ ያ የስድስት አመት ልጅ የስድስት አመት እናመሰግናለን። እስቲ ምላሹን ይከታተሉ። እስቲ ቀደም ሲል ያነሳነውን ሐሳብ ከማንሳታችን በፊት ይሄን ጥያቄ መልሰን ነው ለስድስት አያይዘንም መመለስ እንችላለን። እዛም ባለው ቀደም ሲል 23 አመት እድሜ አሁንም 6 አመት ምናልባት በየትኛው እድሜ በአብዛኛው ይከሰታል ምክንያቱስ ምንድነውና ይሄንንም አብረን መልሰው በህፃናት ላይ ሲከሰታሉ በአብዛኛው የሚከሰተው እድሜያቸው 60 አመት የሚከሰትበት እድሜ እድሜያቸው 60 አመት የደረሱ ሰዎች ላይ ነው የተለያዩ የካንሰር አይነቶች የሚከሰቱት። ይሄም ምንም ሰውነታችን ሬጉሌት የማያደርጋቸው ወይ ኮንትሮል በማድረግ የሚችለው በላይ
የተወሰነ የሴሎች ለውጥ ነው። እነዚህ ሴሎች በጣም ከመጠን በላይ በመባዛት እብጠቶችን በመፍጠር ይሄ ነቀርሳ የምንለው ነገር የሚፈጥሩት እድሜያቸው 60 ዓመት የሆኑ ሰዎች ለእንደዚህ የተጋለጡ ናቸው። ቀጥታ ይሄ ካንሰሩን ያመጣው ይሄ ነው የሚባል ነገር ባይኖርም እነዚህ በብዛት የሚገኙባቸው ሁኔታዎች ናቸው። ኢትዮጵያ ውስጥ በተደረጉ ጥናቶች አማካይ እድሜ 47 ዓመት ላይ እንደሚከሰት በአንድ ፓቶሎጂ ላይ ወይ ናሙናዎች ተወስደው የተገኙ ምርመራዎች ላይ ያሳያል። እድሜያቸው በህፃነታቸው የሚከሰት የካንሰር አይነት በዘረመል የተወሰኑ ለውጦች የሚከሰትባቸው በጣም ከፍተኛ የሆነ የነዚህ የፖሊፖች መጨመር የተወሰነ መልኩ ከዘረመል አልተር የተወሰነ ጅን ለውጥ በሚኖርበት ሰዓት የሚከሰቱ ናቸው። በእንደዚህ አይነት እድሜ ሊከሰት ይችላል። ግን መጀመሪያ የምናስበው ነገር ካንሰር አይደለም። በዚህ እድሜያቸው አሁንም ያላቸው ምልክት ከምግብ መውረጃ ቱቦ ጋር የሚገናኙ ምልክቶች ሊሆኑ ይችላሉ። ስለዚህ ወደ ሐኪም ጋር ሄደው ተጨማሪ ምርመራ ማድረግ አስፈላጊ ሊሆን ይችላል። ህጻናት ላይ ግን ይከሰታል? ህጻናት ላይ የሚከሰቱት እንደዚህ አሁን በዘረመል ለውጥ የሚፈጠሩ የካንሰር አይነቶች ናቸው። ብዙ ጊዜ ግን ኮመን አይደሉም እነሱ። እስቲ በሽታው በአሁን ሰዓት በሀገራችን ያለበትን ደረጃ እኔ እስቲ ዶክተር ስፋቱ ምናልባት እያደረሰ ያለውም ጉዳት ሊሆን ይችላል ያለበት ደረጃ ምን ይመስላል? የህብረተሰብ ውስጥ ግንዛቤ ምን ላይ ነው ያለው? ያው የካንሰር ይሄ ሬጅስተር በአብዛኛው ኢትዮጵያ ውስጥ እንደዚህ የለም። ግን የኢትዮጵያ ካንሰር ሶሳይቲ የሚያወጣቸው ሪፖርቶች የዓለም አቀፍ እንደዚህ የመመዝገቢያ ሬጅስተሮች እንደሚያሳዩት ኢትዮጵያ ውስጥም በጣም በከፍተኛ ሁኔታ የካንሰር እንደሚገኝና በቅርብ ወጣው ሪፖርት መሰረት ወደ 105000 የሚሆን ሰው ቢያንስ በአመት ይጠቃል የሚል ግምቶች አሉ። ከዚህ ውስጥ ወደ 69000 በላይ የሚሆን ሰው በካንሰር ህይወቱን እንደሚያጣ የሚያሳዩ ሪፖርቶች አሉ። የተለያየ አይነት ቁጥሮች ይኖራሉ። በደንብ የተመዘገበ ነገር ስለማይኖር ማለት ነው። በአብዛኛው ግን አይነቶቹን በመናይበት ሰዓት የዚህ የትልቁ አንጀትና የሬክተም የምንለው የነሱ ካንሰር ከቶፕ 10 ከምንላቸው ከ10 ሞስት ኮመን ከምንላቸው የህመም አይነቶች ውስጥ በሚገኝበት ነው 6ኛ ደረጃ ላይ ያስቀምጣል የኢትዮጵያ ካንሰር ሶሳይቲ። 2013 የወጣው መረጃ የሚያሳየው ከሁለተኛ ሶስተኛ የሚገኘው በዚሁ በካንሰር በኮሎሬክታል ካንሰር እንደም የወንዶች ላይ የጉበት ካንሰር በጣም ኮመን እንደሆነ ያሳያል። ሁለቱም አይነት ካንሰሮች አሁን በዚሁ አጋጣሚ የጉበት ካንሰርም ለመግለጽ ያህል ሁለቱም ካንሰሮች በተቻለ መጠን መከላከል የሚቻሉ አይነት የካንሰር አይነቶች ናቸው። የጉበት ካንሰርም ሁለተኛ ነው በወንዶች ላይ በ2013 በወጣው ሪፖርት። እሱንም በአብዛኛው የጉበት ቫይረሶች በኢንፌክሽኖች የሚከሰት ነው። በአብዛኛው 80% የሚሆነው የክትባት በማድረግ የጉበት ቫይረሶችን በማከም የሚከላከል አይነት ካንሰሮች ናቸው። ምናልባት ወደ 7000 የሚሆን ሰው በሁለቱ አይነት ካንሰር ብቻ እንደሚጠቃ ያሳያሉ ጥናቶች። እስቲ ውይይታችን ቀጥላለን። ስልክ ጥያቄ እንቀበልና ሄሎ ሄሎ ማንን በል ከየት ነው? አበበ ነኝ ከአየር ጤና። እስቲ ጥያቄዎትን ያድርሱን። እሺ ዶክተር ማግኘት ፈልጌ ነበር። ይቻላል። ኦኬ አሁን እድሜ 21 ነው። በሽታው ከጀመረኝ 3 አመት አልፎኛል። ብዙ ጊዜ ወደታች በጣም ያስቀምጠኛል። አልፎ አልፎ ከጥቅማት ጋር ደግሞ ንፍጤ ቀላቀለ ነገር ይወጣኛል። እና ኮሎኖስኮፒውን ታይቻለሁ ከዚህ በፊት ከ2 አመት በፊት የአንጀት መቆጣት ተብዬ ነበረ። ግን ምንም እንትኑ ሊተውልኝ አልቻለም። አሁን ዘንድሮም ታይቻለሁ አብዶሚናል ፔን ብቻ ነው ያለው ሌላ ኬዝ የለውም ብሎኝ ነበር። ግን እምብርቲ አካባቢ በጣም ፔን አለኝ አያንቀሳቅሰኝም። በስተግራ በኩልም በጣም ያመኛል። ምግብ ስበላም ይነፋኛል በጣም ዳይጀስት አያደርግልኝም። የኢንዶስኮፒም ታይቼ ነበረ። የኢንዶስኮፒ ደግሞ የምግብ አለመፍጨት ነው ያሉኝ። ፋንክሽናል ዳይስፔፕሲያ ነው እንደዛ ነገር ነው ያሉኝ። ግን ያው ብዙም እንትን የለውም አሁን ላይ እንቅስቃሴ እንደ ልቤ አያስደርገኝም ዳይጀስትም አያደርግም። ብዙ መድኃኒትም እየተጠቀምኩት ነው። ግን ይህን ለመጠየቅ ነበረ። የትልቁ አንጀት ምርመራ ውጤት የአንጀት መቆጣት ነው የሚለው የነገሩት ነገር አለ። አብዶሚናል ፔን ብቻ ነው ያለው ያሉት። ኛል ስር የሰደደ ነገር የለም ብሎኛል። ፔን ነው እንጂ ሌላ ኬዝ ነገር የለውም ብሎኛል። ግን ወደ ታች አለኝ ብዙ ጊዜ ማለት ነው። አሁንም እንትን አላለም አልቆመልኝም።
ቀጭን ሳይሆን ወፍራም ተቅማጥ ነገር አልፎ አልፎ ይመላለስብኛል። ንጥረ ነገርም እንትን ይለኛል። በተለይ አትክልት ነገር በመመገብ ሰዓት በጣም ያምኛል። ተግባሬም እንደዛ ነው። በቃ ዳይጀስት አያርግም። ከሁለቱ ጋር የተያዘ ነው። የምን ኬዝ ነው እንደዚህ እንትን የሚለው? ምን ማድረግ አለብኝ? የኮሎኖስኮፒ ውጤቱ ላይ ምን አለ? መቆጣት አለው የተባለው ምን የተነገረው ነገር አለ? አብዶሚናል ፔን ነው ያሉኝ። እንደ በቃ የመቆጣት ነገር ይመስለኛል። አዎ ፔን አለ እንጂ ሌላ እንትን የለውም ነው ያሉኝ። ግልጽ ነው። እሺ፣ እናመሰግናለን። ምላሹን ይከታተሉን። እሺ፣ ያው ጥያቄው በግልጽ ከሆነ እስቲ ሀሳቡን መልስና ምንድነው በብዛት እኛ ሀገር ውስጥ በፊት ከኢንፌክሽን ነገሮች ውጪ ያሉ እንደዚህ የአንጀት መቆጣት ኢንፍላማቶሪ ባውል ዲዝ የምንላቸው ህመሞች በፊት በብዛት አይታወቁም ነበር እና አንድ ህመምተኛ የደም ማስቀመጥ ተጨማሪ እንደ ንፍጥ ነገር እንደሚከሰም የሚወጣ ነገር በሚኖረው ሰዓት ዋና ምክንያት አጋላጭ ናቸው የሚባሉትን ኢንፌክሽኖች ከታከመ በኋላ እነዚህ ኢንፍላማቶሪ ባውል ዲዝ የምንላቸው የትልቁ አንጀት መቆጣት ወይም የትንሹ አንጀትን በተወሰነ መልኩ የመጨረሻውን ክፍል የሚያጠቃ ህመም ስለሆነ እነዚህ ነገሮች መታወቅ ይኖርባቸዋል። ከዚህ ጋር የተያያዘም ሊሆን ይችላል። ኢንፍላማቶሪ ባውል ዲዝ እንላቸዋለን። ኮሎኖስኮፒ ላይ ማወቅ ይቻላል እነዚህ ነገሮች። ኮሎኖስኮፒ እና ተጨማሪ ናሙና የሚወሰድበት ሁኔታ ናሙና ተወስዶ በማይክሮስኮፕ ይታያሉ። ሴሎቹ የመቆጣት ሴሎች ናቸው ወይም ሌላ የሚገኘው ነገር የነቀርሳ እንትን ከሆነ በዛ ማወቅ ይቻላል። ከዚህ ውጭ ግን በአብዛኛው ፈንክሽናል ያለው ዲስኦርደር እነሱም የተለያየ አይነት ስሜት ይኖራቸዋል። በወጣቶች ላይ ይከሰታሉ። ደም ከሰገራ መውጣት አይኖረውም፣ ግን እንደ ሚውከስ መውጣት ይኖረዋል። አየር ማስገሳት፣ ሆድን የማስጨነቅ የመረበሽ ስሜት፣ እየተቀያየረ ሊመጣ የሚችል ማስቀመጥ ወይም ድርቀት፣ ወይም ደግሞ አንደኛውን ብቻ ወይ ማስቀመጥ ወይ ድርቀትም ሆኖ የሚከሰት ፈንክሽናል የሆነ የምንለው ዲስኦርደር አለ። እሱ ግን ወደ አንጀት መቆጣትም አያመጣም፣ ወደ ሌላ ከባድ ወደ ካንሰርም የሚቀየር አይደለም። በዚህ በእነዚህ ወጣቶች ላይ በብዛት የሚከሰት ነው። ኮሎኖስኮፒ ምርመራው እና ናሙና መውሰዱ ግን ይረዳዋል እንትኖቹን በደንብ ለመለየት እነዚህ ነገሮች። ስለዚህ እዚሁም ላይ ግልጽ አድርጎ ለማለፍ የአንጀት መቆጣትና የአንጀት ካንሰር ምናልባት ምልክታቸውም ይለያያል። እስቲ ልዩነታቸውን ለተመልካችም ግልጽ ለማድረግ የሁለቱን ልዩነት አጠር አድርገን እንግዲህ አንጀት መቆጣት ኢንፍላማቶሪ ባውል ዲዝ ካለው ከተወሰነ ዓመት በኋላ ወደ የቱ በተለይ አንጀትን ትልቁን አንጀት ብቻ የሚያጠቃው ክፍል ከተወሰነ ዓመት በኋላ ወደ አንጀት ካንሰር የመቀየር ነገር ይኖረዋል። ምልክቱ በአብዛኛው ይሄኛው ተቅማጥ አልፎ አልፎ እየመጣ መሄድ ሊሆን ይችላል። ደም የቀላቀለ ተቅማጥ እንደ ንፍጥ ወይም እንደ መግል ነገር የሚቀላቀል ሊሆን ይችላል። እነዚህ ሰዎች በተደጋጋሚ በብዛት የሚከሰቱት ሌላ ኢንፌክሽን ተብሎ እየታከሙ ክብደት የመቀነስ ይኖራቸዋል። ይሄ በአጭር ጊዜ ውስጥ የሚከሰት ሊሆን ይችላል። የኮለን ካንሰር ያለባቸው ሰዎች ምልክቱ ተመሳሳይነት ይኖረዋል፣ ግን እድሜያቸውን በብዛት ቅድም እንዳልነው ከ60 ዓመት በላይ ሆኖ ሰገራ ላይ ደም የማይታይበት ሁኔታ አለ። በማይክሮስኮፕ የሚታይ የሰገራ ደም መውጣት ይኖራል። ክብደት መቀነስ ይኖራቸዋል። በዛ ሰዓት ነው አንጀት ካንሰር መሆኑ የሚታወቀው። እስቲ አሁንም የስልክ ጥያቄ ያለን መስመር ላይ ሄሎ። ሄሎ፣ ማንን በል? ከየት ነው? ጀነት ነኝ፣ ከአዳማ። እስቲ ጥያቄዎትን ያድርሱን። እየተወያየን ያለ ነው ስለ አንጀት ካንሰር ነው። አይ እኔ እንኳን ስለ እሱ አልነበረም፣ ልጄን በድንገት አሞብኝ ነው። ድምጽ አይሰማም። ሄሎ፣ ድምጽዎትን ከፍ አድርገው ጥያቄዎትን ያድርሱን። እሺ። አይ እኔ እንኳን ስለ ካንሰር አልነበረም የምጠይቀው፣ ልጄን ስላመመብኝ ነው። የዛሬ ርዕሰ ጉዳያችን ግን አንጀት ካንሰር ላይ ነው። እሺ፣ ይሄንን ብጠይቅ መልስ አይመለስልኝም? በዛሬው ርዕሰ ጉዳያችን የአንጀት ካንሰር ዙሪያ ከሆነ ጥያቄውን ያድርሱን፣ አለበዚያ ሌላ ውይይቶችን ስናደርግ ሌሎች ጥያቄዎችን ማንሳት ይቻላል። እሺ፣ በቃ አመሰግናለሁ። እሺ፣ እናመሰግናለን። ተመልካቾቻችን እንግዲህ እየተወያየን ያለነው ሳምንታዊ ጤናው በቤቱ የተሰኘው ውይይታችን ነው። የዛሬው ርዕሰ ጉዳያችን ደግሞ በአንጀት ካንሰር መነሻ መንገዶች፣ መፍትሄዎቹና የተለያዩ ሀሳቦችን ነው እያነሳን ያለነው። ለዚህ ውይይታችንም እዚሁ ስቱዲያችን ድረስ እንግዳ ጋብዘን ከእንግዳችን ጋር ቆይታ እያደረግን ነው። እንግዳችን በቅዱስ ጳውሎስ ሆስፒታል ረዳት ፕሮፌሰር እንዲሁም የውስጥ ደዌ የጨጓራ የአንጀት የጉበት ስፔሻሊስትና ሐኪም ናቸው። አሁንም ቆይታቸውን ከኛ ጋር እያደረጉ ስለ አንጀት ካንሰር የተለያዩ ሀሳቦች
ስራዎችን ያደረጉ ቆይታ ያደርጋሉ። አሁንም ቆይታችሁን ከኛ ጋር እንድታደርጉ ግብዣችን ነው። እስቲ ወደ ሌሎች ሐሳቦቻችን ለፍ ዶክተር የአንጀት ካንሰር ካንሰር ደረጃ ከመድረሱ በፊት ደረጃዎች አሉት። እነዚህ ደረጃዎችስ ምን አይነት ሁኔታዎችን ያሳዩ ያልፋሉ? በምን አይነት መንገድስ እነሱን መከላከል ይቻላል? ቀድመ ካንሰር ምርመራ አድርጎ እነሱን በምን መንገድ ወደ ካንሰር ከመሄዳቸው በፊት መከላከል ይቻላል? እንግዲህ በአደጉት ሀገራት በበቂ የሆነ የህክምና ፋሲሊቲን ባለበት በቂ የሆነ ባለሙያዎችን ባሉበት እድሜያቸው ዋና ቀደም ሪስክ ያለው ነው 50 አመት የሆኑ ሰዎች ኮሎኖስኮፒን እንዲያሰሩ በኢንሹራንስም በተለያዩ ነገሮች ይገደዳሉ። ያው የሚያመቻቹበት ሁኔታ አለ። በዚህ ሁኔታ በተለይ እንደ አሜሪካ ያሉ ሀገሮች የኮሎን ካንሰር ኢንሲደንሳቸው በ30% የቀነሱበት ሁኔታ ነው ያለው። መጀመሪያ ላይ የሚከሰተው ትንሽ ባጭ መሰለብጠት ወይም ፖሊፕ የምንለው አይነት ነገር ነው። ኮሎንም ላይ ወይም የፊንዲጣ መውጫ ላይ ሊገኝ ይችላል። ይሄ ነው እንግዲህ ቢያንስ በተወሰነ አመት እየቆየ በሚሄድበት ሰዓት ወደ ካንሰር የሚቀየረው። ካንሰር ራሱ ከደረሰም በኋላ ግን ቢያንስ ወደ 4 ስቴጆች አሉት። ካንሰር ከሆነም በኋላ ይሄ የመጀመሪያው ስቴጅ የምንለው በአብዛኛው እዛው የአንጀት ግድግዳው ላይ ተጣብቆ የሚገኘው ነው። ሁለተኛው ስቴጅ እንደው ቀለል ባለ መልኩ ለመግለጽ ያህል የአንጀት ግድግዳውን ወደ ውስጥ የማለፍ እና ሙሉ የአንጀት ክፍል የሚያዙ ሁኔታ ይኖራል። ሶስተኛው ስቴጅ ከዚህ ወጣ ብሎ እዛ አቅራቢያ ያሉትን ሊምፍ ኖድ የምንላቸው ሌሎች እዛ አቅራቢያ ያሉትን ሁኔታ የሚይዝበት ነው። ስቴጅ 4 የምንለው ወደ ሌሎች የሰውነታችን ክፍሎች የተሰራጨው። እነዚህ ማለት የጨረር ህክምና፣ ተጨማሪ የካንሰር ኬሞቴራፒ ህክምናዎች በዋነኛነት አስፈላጊ ከሆነ ከቀዶ ጥገና ተጨማሪ ያስፈልጋቸዋል ማለት ነው። ይሄ የኮለን ካንሰር ስቴጁ ነው። አትሊስት በእኛ ሀገር ስክሪኒንግ ለሁሉም ሰው በዚህ እድሜው ባይቻል ቢያንስ ቅድሚያ ምልክት ያላቸው አርሊ ስቴጅ ላይ የሆኑትን ሰዎች ማግኔት ቢቻል ምልክቶቹን በደንብ እየተነገረ ተጋላጭ የሆኑ ሰዎች በደንብ ህዝቡን የንቃት ህሊና በተወሰነ መልኩ በማዳበር ምልክቶቹን እንዲያውቁ በማድረግ አትሊስት በቅድሚያ ቢመጡ ለውጥ የሚኖርበት ሁኔታ ይኖራል። እስቲ ምናልባት ቅድመ ካንሰር ምርመራ ተደርጎ እነዚህ ምልክቶች የመጀመሪያው ምልክት ላይ ሲገኝ ምን አይነት ህክምና ይሰጣል? መጀመሪያ እስቲ የመጀመሪያው ደረጃ ህክምና ይህስ ለምን ይጠቅማል? ማህበረሰቡ ይሄንን አውቆ በዚህኛው ህክምና መንገድ ተከላክሎ ወደ ካንሰር እንዳይሄድ ማድረጉ ምን ያክል ጠቀሜታ አለው? በጣም ጠቀሜታ ያለው እሱ ነው። የመጀመሪያው ምልክት ያለው እስቲ ምናልባት ይሄንን ሐሳብ ከመለሳችን በፊት የስልክ ጥያቄ እንቀበል። ሄሎ ሄሎ ጤና ይስጥልን። ማንንም በል ከየት ነው? ከድሬዳዋ። እስቲ ጥያቄዎትን ያድርሱን። የዛሬው ርዕሰ ጉዳያችን የአንጀት ካንሰር ላይ ነው እየተወያየን ያለ ነው። አዎ እየተከታተልኩ ነው። እሺ ጥያቄዎትን ያድርሱን። እንደ ግፋት ነገር አለ ውስጥ ይዟዟርብኛል፣ ወደ ውስጥ ወደ ታች ልና ይገባብኛል፣ ይንጓጓል። በሚንጓጓ ጊዜ ደግሞ ሆዴ ውጥር ያደርገኝና እንደፈስ ነገር አለ እና ነው በቃ ውስጥ የሚያምን ህክምና ሄጄ ሰገራ ሰጠው። ምንም ነገር የለብሽም ምንም ነገር የለብሽም ብያል። ሰገራ ሰጥቷል፣ ግን ውስጤ ነው የሚያምን። እየተዟዟረ ነው በቃ የሚያምኝና ወደ ታች ውትፍ ይልብኛል። ግፋትም አለኝ። ብጥር በሚያደርግብኝ ጊዜ ፋስም ኦክሲጅን ይወጣኛል እና ባህል ያመኛል። እድሜዎት ስንት ነው? ጥያቄ እየጠየቀዎት ነው ዶክተር። እስቲ እድሜዎት ስንት ይሆናል? እድሜ 27 27 ክብደት መቀነስ አለ? የክብደት ላይ መቀነስ? አይ ክብደት እንኳን ምንም አይደለም። በፊት ጨጓራ መምተኛም ነበር፣ እሱን ተሽሎኛል። ህክምና አድርጌ ክብደት ምናምን ምንም አይለኝም አሁን እና አሁን በቃ ይሄ ነው። መንገዱ ላይ ያስኬደኝም ቁጭ ሲል ይንጓጓል፣ ባይል ይጮሃል። እናመሰግናለን። ምላሹን ይከታተሉን። እሺ እስቲ ይሄንን ጥያቄ እንለፍና ቀደም ሲል ያነሳነውን ሐሳብ እንቀጥላለን። እዚሁ ላይ መልሰነው እንለፍ። ምናልባት ተመሳሳይ ነገር አይመስለኝም። ስለዚህ ፖሊፕ በሚባለው ገና በወጣበት እድሜ ሲገኙ፣ በነገራችን ላይ ሁሉም ፖሊፖች ወደ ካንሰር ይሄዳሉ ማለት አይደለም። መጠናቸው አነስተኛ ከሆነ በኮሎኖስኮፒ በሚሰራበት ሰዓት መወገድ ይችላሉ። ወደ ካንሰር የሚቀየረውን አይነት ፖሊፕ ብዙ ጊዜ አዴኖማቲስ ፖሊፕ የሚባለው አይነት ነው። በዛ ሰዓት ተወገዱ ማለት እነዚህ አድገው ወደ ካንሰር የሚሄዱበትን ደረጃ መግታት ይቻላል ማለት ነው።
እነዚህ ሰዎች ኮሎኖስኮፒ መጀመሪያ ካሰሩ በኋላ ምንጽህ ከሆነ ምንም ችግር ከሌለ ከ10 አመት በኋላ ቼክ ማድረግ ነው የሚያስፈልገው ባብዛኛው እንደዚህ ፖሊፕ ካላቸውና ከወጣ በኋላ ግን አጥር ያለ ቀጠሩ እየተደረጉ የመተካት ነገርም ስለሚኖራቸው ድጋሚ የመከሰስ ነገር እንዳይኖር አጭር ቀጠሩ እያደረጉ ኮሎኖስኮፒ ማሰራት ይኖርባቸዋል። ስለዚህ ያንን ስቴጅ ወደ ካንሰር የሚሄዱን ሁኔታ ሊጋታው ይችላል ማለት ነው በፖሊፖችን በማስወገድ እስቲ እብጠቶቹን ማለት ነው አንጀት ላይ የሚታዩት ማለት ነው እብጠቶች እነሱ ነገሮች በቀዶ ጥገና በማስወገድ በኢንዶስኮፕ በዛው ኮሎኖስኮፒ እየተሰራ በዛው እንዲወገዱ ማድረግ ይቻላል። እስቲ ቀደም ሲል አንድ ጥያቄ ተመልካቾችን አድሳናለች ምናልባት ተመሳሳይነት ካለ ወይም ሌሎች ጉዳዮች ከሆኑ መልስና ወደ ሌላ ሐሳብ እንለፍ። በአብዛኛው በተመላላሽ ክፍል የምናያቸው ስሜቶች እንደዛ አይነት ስሜቶች ናቸው። በጀጓራ ያንጀት ህክምና ክፍል ውስጥ ተመላላሽ ክፍል ፈንክሽናል ዲስኦርደር ቀድም የሚጀምረው ልጅ ጠይቀው አይነት እንደዚህ ምንም ከአንጀት ላይ መቆጣት የሌላቸው ወይም ሌላ ስር የሚሰድ ነገር ወደ ከባድ ደረጃ የሚቀየር ነገር የማይኖራቸው ህመሞች ግን ህመምተኛውን የሚያስጨንቁ ፈንክሽናል ዲስኦርደርስ የምንላቸው አሉ። ከነዛ ውስጥ አንደኛው ኢሪቴብል ባውል ሲንድሮም የምንለው አይነት ነው። አሁን የሴትዮዋ ምልክት ከዛ ጋር ተመሳሳይነት ያለው ነው። ምንም አይነት ነገር አይገኝም። በተቻለ መጠን በጣም ማረጋጋት ያስፈልጋል። ለምንድነው ስትረስም ጭንቀትም በተወሰነ መልኩ ህመምን የማባባስ ነገር ይኖራል። ምግቦችን ማስተካከል ይኖርባቸዋል። የሚያባብሱ ምግቦችን የምግብ ዑደትን የአንጀት ዑደትን ማስተካከል እና በተቻለ መጠን ራስን ሳይስጨንቁ ዋና ኦርጋኒክ የሆነ ነገሮችን ግን አስወገድ ያስፈልጋል። የሳቸው ስሜት ከዛ ጋር የሚገናኝ ነው የሚመስለው። አሁን ከጠራናቸው የአንጀት ካንሰር ምልክትም ብዙም የላቸው። ተመልካቾቻችን ውይይታችን አሁንም እንደቀጠለ ነው። ሳምንታዊ ጤናው በቤቶ የተሰኘውን ውይይታችን ነው እያደረግን ያለ ነው። የዛሬው ርዕሰ ጉዳያችን ደግሞ በአንጀት ካንሰር ዙሪያ ላይ ነው። እዚህ የተለያዩ ሀሳቦችን እያነሳን አሁንም ቆይታችን እናደርጋለን። በተከታይነት ግን አጠር ያለ የጽሁፍ መልእክት ወደ እናንተ እናደርስና ዳግም ተመልሰን እንገናኛለን። አብራችሁኑ ነው።